አንቺ ምንድን ነው እንደሱ የሚያደርግሽ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። እናንተስ እንዴት ናችሁ? ለክርስቲያን ወገኖችም ሰላም ብያለሁ። በያላችሁበት አላህ ይጠብቃችሁ። ይቅርታ እንግዲህ ጉንፋን ይዞኛል እና ዛሬ የመጣሁት ደግሞ በሙሰኪና ነው ማለት ነው። ሙሰኪናን እንግዲህ አብዛኞቻችሁ እያብጠረጠራችኋት ነው ማለት ነው። እኔ እኮ የምለው ሰው የራሱን ጉዲፍ ዘወር ብሎ አያይም፣ የሰው ጉዲፍ ላይ ነው ፊት ብሎ የሚወርቀው ማለት ነው። ይቺ ልጅ ምንድን ነው ስታደርግ የቆየችው ሳውዲ አረቢያ? ሁላችሁም ታውቁታላችሁ። ለራሳችንን እንኳ አስቤዛ ለራሳችንን ብቻ አስቤዛ ስንት ነው የምንገዛው? እስኪ ተመልከቱት። እዚህ ሀገር የወለዳችሁ ሰዎች ታውቁታላችሁ መቼም ማለት ነው። ያልወለዳችሁ አታውቁትም። ወጪውን ይህን ነው ብንላችሁ ስለማታውቁት አርፋችሁ ተቀመጡ ማለት ነው። ይቺ ልጅ አንድ ሊወለዴ አሳደገኝ ባሏ ጥሏ ተደርኩስ ሆና እንደዚያ ብላ ቤት ተቀምጣ ልጅኛይቱ ልጇን እያሳደገች ልጅኛይቱ ወለደች። ስወለድ ብዙ አስቤዛ አስፈልጋታን። ልጅቱን ስታሳድግ ሁለት ልጆይ ለሷ ለሶስት ቤተሰብ ማለት ነው። እንግዲህ 2000 ሪያል ተሰርታ የሶስት ቤተሰብ እያሳደረች ነው የከረመችው ማለት ነው። ይሄን ሁላ ልትረዷት አትችሉም። ሁለተኛ ደግሞ ይችሊ ባለ ትዳር ናት። የቤተሰቦቿን ቤት ለመስራት ቅዋ ላይ ኖራት ይችላል። እንኳን ልጅ ይዛ ቀርቶ እንኳን 10 ዓመት ምንድናት ከቤት የተቀመጠችበትን ሳትቆጥሩ እናንተ የምትሰራበትን ነው ሳውዲ የመጣችበትን ነው የምትቆጥሩት እናንተ ማለት ነው። ሁሉም ሰው እንደዚያ ነው፣ የመጣንበትን እንጂ ቁጭ ያልንበትን አይቆጥርም። እንኳን 10 ዓመት 20 ዓመት ቢሆን የሰው ልጅ ካልተሳካለትስ ብዙ ዙሩፍ እኮ አለ በውስጡ ማለት ነው። ሰው ይታመማን ይታከሙበታን፣ የሚበሉት ያጣሉ ይሰጣሉ የሚበሉበት፣ እህት ወንድ የሚረባውን የነሱ ይሰጣሉ የሚበሉበት። ከቤት ቀድሚያ ፍንጀራ ይቀርመን አይደለም። ኢትዮጵያ በኑሮ ውድነት ብዙ ነገር ያስፈልጋቸዋል። በአሁኑ ሰዓት ግን ሰው ይህን ሁላ እንትን ረስታችሁ የቆያችሁበትን እየረሳችሁ ወላሂ ይህን ስትሉ በጣም ታሳፍራላችሁ ማለት ነው። በእርግጥ ቤቱ ፈራርሷል፣ ሳር ቤትም ቢሆን ያን ይፈራርሱ። ግን ቅዋ ካለላትስ ነው ሰው ለእናንተ ስትል ትዳሯ ማፍረስ አለባት እንዴ? ገና የእናቴን ቤት እሰራለሁ ብላ ባልዩ ይሰማችሁት ነው እናንተ። እንኳን ባልዩ አማቲቱ ድረስ ነው የተወለያለሽ ማለት ነው። ካልመጣሽ ሌላ ሚስት አጋባዋለሁ ምናምን እስከዚያ ድረስ እስተመጣላት ድረስ ደርሰው ነው ሄደችው ልጅ ማለት ነው። እና በዚህ ሁኔታ የእናቷን ቤት መስራት ትችላለች ወይ? የራሷን አልሐምዱሊላህ
ራሷን ከቻለች ይች ሴት ባሏ ቢፈታት ይችል ሁለት ልጅ ዛ ከዚያች ከናቷ ነው ሀዚያች ሳር ጎጆ አይታችሁ አከሆነ እንግዲህ ከዚያ ነው አብራህድ የምትጨመረው ማለት ነው። ግን ራሷን ከቻለች አልሐምዱሊላህ ሰው የራሳቸው እስቲ የእናቶቻችን ቤት እየሰራችሁ ከአስሩ አንድ ሰው እኮ ነው ከመቶ 10 ያውም አታረጉትም። በእኛ ሀገር የሚደረገው አብዛኛው ማለት ነው አብዛኛው ለእናቱ ብሎ የሚሰራ ሀስንት አንድ እንደው እንጂ የራሱ ባለ ትዳር ያልሆነ ይሰራን ያን ለይ አግብቶ ወዲ ሌላ ከሄደ ያን ለቤተሰቦቹ ሊሆን ይችላል እንጂ ሀስንት አንድ ነን ለዘመዶቻችን ብለን የምንሰራው እንኳን ቀርቶ ባል ያለውና በተሰብ ያለው ልጅ የሚያሳድገውና ማለት ነው። ዛሬ ልጅ ማሳደግ ያውን በሳው ሀገር በሳውዲ አረቢያ ቀላል ነው እንዴ? እንኳን ልጅ ማሳደግ የኛ አስቤዛ ብቻችን የምናወጣ አስቤዛ ስንት ነው? እስኪ ሰቡት። እንዴ ዱሮ አይደለም የኑሮ ውድነት ማለት ነው። እና እስኪ ዘወር ብላችሁ ሰቡ። እስኪ ዘወር ብላችሁ ሰቡ። የቆያችሁበትን ማትርሱ ማለት ነው። ከዚህ ሀገር ስንመጡ እንዲህ አይነት ቀርቷን እንዲህ አይነት ቀርቷን ለምን ይቀራን? ዱንያ እኮ ነው ሀ ማን ነው ብዙ ይሄ ቆርቆሮ ቤት ስሩ አለ። ቆርቆሮ ቤት ካልሆነ መኖር አይቻልም ያለው ማን ነው? ለምሳሌ እኛ በተሰቡ ሳር ቤት ነው የምኖሩት። ግድ ቆርቆሮ ቤት ካልሆነ መኖር አይቻልም ያለው ሰው ማን ነው? መኖር ይቻላል። እንኳን ቆርቆሮ ቤት እንኳን ይሄ ሳር ቤት ማለት ነው ትንሽዬ ጎጆ አቁሞ መቀመጥ ይችላል። አምሻይም ይበላው አይጣ እንጂ መጠለያ ከሆነ ከፀሐይና ከብርት ከዝናብ መጠለያ ከሆነ ምን ችግር አለው? ዱንያ አይደል እንዴ? አብዛኞቻችን ግን በጣም እናካብድ ያለን ባለፈው መሲን የበረክ 5 ምንድነው አላችኋት? አንቺ ከዚህ ሀገር ተቀምጠሽ ስንት ወንድ ወደሽ እንደዚያ ብለሽ የተነፋረክሽ የቤተሰቦችሽን እንደዚህ ሳታስተካክይ እናንተ የሰው ጉቲ ታውቃላችሁ ወይ ነው? መጀመሪያ የሰውን ጉቲ ታውቃላችሁ? ዝናቡ ጣላለ ወይ እንደራስህ ይዋል? የራሳችሁን ጉቲ ትሸሽጉና እንኳን ቀርቶ ቤታችሁን መልካችሁን ሸሽጋችሁ ነው የምትሳደቡት ማለት ነው። እነሱ ግን በይፋ ሰላመጡ ቤታቸውን በይፋ ሰላሳዩ ይሰደባሉ። ለምን? ይሄ ነገር እኮ በሁላችንም ሊደርስ ይችላል ማለት ነው። ምክንያቱም ከዚህ ሀገር 10 አመት 20 አመት ተቀመጠ አይደለም። ወንነው ከሰው ሀገር መአተነ ስራ ሊገጥመን ይችላል ላይገጥመን ይችላል። ስራ እንፈናቀላለን እንሄድ ያለን እንመጣለን። በዚህ ሀገር የሚከደው ሁሌም በመኪና ነው። ስንሄድም እንመጣ በመኪና ነው። ነገሩ ሀገራችንም እንደዚያው ነውና ማለት ነው። ወጪ በራሳችን ልክ ነው። እንኳን ሁለት ልጅ ተይዞ ወጪ በራሳችን ልክ ነው። ሁለተኛ ደረጃ ማለት ነው። ሁለተኛ ደረጃ ተዳራላት ይቺ ሴት ልጅ የቤተሰቦቿ ቤት ብትሰራ እንኳን ያማቶቿን መስራት ግዴታ ነው። ምክንያቱም እነሱም እናት ናቸው። እነሱም እናት ናቸው። የነሱ ብትሰራ የነዚህን መስራት አለበት። ሶስት ቤት ስትሰራ እንግዲህ እሷ ህይወቷ ሙሉ ባሏ ጋር ተነጥላ ልጆቿ ጋር ተነጥላ እንዴት ነው መኖር የምትችለው? እሱስ እንዴት ነው መኖር የምትችለው? ይሄ ነው ችግራችን። መረዳት ያቀተናል። እሺ ይሰራ ቢባል እንኳን ቤተሰቦቻችን ከዚያ የፈለግነውን ነገር አያረጉ። እነሱ ለልጆቻቸው ማሳደጊያና ልጆቻቸው እንዲያልፍላቸው እንጂ እነሱ እንዲያልፍላቸው አይፈልጉም። የእናትን ነገር ታውቃላችሁ ሁላችሁም። እናት አባት ልጄ ይለፍለት እኔ ይቅርብኝ ልጄ ይብላ ልጄ ይመረበት እንጂ እኔ ይመረብኝ አይሉ። ሁላችንም በየቤታችን የምናየው ነገር ነው። እስኪ አባቴ ይሄን አርግ እስኪ እናቴ ይሄን አርጊ ብለን ስንልክ እኔ ላጌጥ በፍጹም አይሉም። ልጆች አጌጡልኝ እነሱ አጌጡ እኮ የኔ ጌጤ ነው እነሱ አማረባቸው እኮ እኔ የሚያምርብኛል ነው የሚሉት። እኔ ችግር የለውም እኔ እንግዲህ አርጅቼ የለ እኔ እንግዲህ አጌጬ ምን ሊያምርብኝ እንደዚያ ነው የሚሉት። ይህንን ስለሆነ በሰው ቤት ገብተን ለምን እንፈተፈታለን? ሀቁን እንነጋገር ከሆነ ለምን የሀቁን አትናገሩ ሁላችሁም ማለት ነው። ግን ይሄን የምትሉት እንኳን የቤተሰብ ቤት የራሳችሁን ቤት ያልሰራችሁ ናችሁ። የወንድ ብር እያቀበላችሁ የራሳችሁን ቤት ራሱ ያልሰራችሁ ሰዎች ናችሁ እንዲህ እያላችሁ የምታወሩት እንጂ እውነት እንደሷ ወልዳችሁ ይሄን ነገር አድርጋችሁ ጎበዝ ናት። እሷ አድንቃታለሁ እኔ ማለት ነው። ሁለት ልጅ ይዞ ማን ሳውዲ አረቢያ የሚቀመጥ ልጆችን አለክም ብላ ነው ታቅፋ የተቀመጠችው እሷ ማለት ነው። እኔ ልጆቼ እንዲያረኩ አደርጋለሁ ብላ እናት ሆና ሁለት ልጅ ታቅፋ ይዛ የገባችሁ ስገባ ብር እየከፈለ ነው ሁሉም የሚለከው። ለምን እንወሻሻለን? ለምን ይህ ሀቅ ስንናገር ለምን እንዲህ አታረጉም? በእርግጣው የቤተሰብ ሀቅ አለብን። ቤተሰብ ደግሞ አይረባቸው አይጥማቸው እና ደግሞ በጣም ያኔ
በጣም ቤቱ የሚያስጠላ ከሆነ ሳር ቤት የሚሆን አምሻይ ከዘናብ ከጣይ መከለሉ ዱንያ ነው እኮ አኺራ አይደለም። እነሱም ደስ የሚላቸው እኛ ስናገኝላቸው እንጂ እነሱ ቢያምርብን ባያምርብን እንደዚህ አልሞቱ። አብዛኛው ሰው ደግሞ ሳውዲ አረቢያ 10 አመት 20 አመት ከተቀመጠ ማለት ነው ከዚህ ያለውን ሰው ጉዳይ አንለው አይሉትም ማለት ነው። ከዚህ ያሉት ልጆቻቸው የልጅ እንዲህ አርግለት እህት እኮ የላትም ከቤቷ ይሄው ልጅ እኮ የለውም ከቤት እህትሽ እኮ የላትም እህትሽ ልጅ እንዲህ አርግላት የወንድምሽ ልጅ እንዲህ አርግላት ሁላችሁም ታውቃላችሁ። ይሄን እኔ ለእናንተ አልነግራችሁም ማለት ሳውዲ አረቢያ ያላችሁ ሁላችሁ ታውቃላችሁ። የወንድምሽ እንዲህ አርግለት የለውም የወንድምሽ እንዲህ አርግለት የለውም እህትሽ እንዲህ አርግላት ቤቷ የላትም እንጂ አንቺ እንዲህ አርግና ቁም ነገር አቁም ነገር ላይ ወይ ነይ ሀገርሽና ተዳርሽ ምሪ ነይ ሀገርሽና ይበቃሻል ለፍተሻን ይሄን ያህል ብሎ እሚላበትና እናት የለም በሁሉ ሰዓት እንዲዚያ ናቸው። እነሱ እናርግላቸው እንኳን ብንል በፍጹም እነሱ ምን ሊያረግልን ነው? እኛ እንግዲህ አርጅተናል እኛ እንግዲህ አናጌጥም የኔን ፈንታ ልጅ አይጌጥልኝ የኔን ፈንታ ልጅ ትብላልኝ እንጂ በፍጹም አረጉትም ሁላችንም ይሄን እናውቃለን። ሀሰንት አንድ አንድ እንደበትና እናት አለ አርጎ የተባለውን ሁሉ ያረጋል። ግን አንድ አንድ ሰው ደግሞ የራሱን ህይወት ትቶ ለልጆቹ ነው የሚኖረው የራሱን ህይወት ትቶ ለልጆቹ ይኖራል። እነሱ ሀኖሩልኝ እነሱ ሀማረባቸው የኔ የሚያምርብኝ የሚሉ ሰዎች አሉ ማለት ነው። ይሄንን መረዳት ግዴታችን እና ሰው ቆሻሻ አረ በጣም ያሳዝናል ወላሂ እኔ በጣም ነው ተናደድኩ በጣም ከውስጥ የሚበለው አይታችሁታ ማር ነው ሲበሉ ነበር ለሁን ቢያምራይሽ ባይደም የኛ ነገር እኮ ይሄ አበሻ ተሰደን የመጣ ነው ሁላችንም እዩልን በየወሰነው ሁሉ ሁሉም ሰው እዩልን የዩልኝና የይስሙ ዲሰላም እንሰራ ስንቶቻችን ናቸው ቤታቸው አምሮ ተውቦ ከቤታቸው የሚበለ የታጠው ስንቶቻችን ነን ቤቱ ላውን ያምረና ከውስጥ ሲገባ ምንም ነገር የለም የሚበላ የሚጠጣ አንድ አንዶቻችን ደግሞ ላውን ቤቱ አምር ውስጡ ግን የሚበላው ማር ነው። እና ስለዚህ የሰውን ጉርለት ልትረዱ ይገባል ማለት ነው። ብዙ ምክንያት አላት ብዙ ምክንያት ይኖራት ነው ምክንያቱ ሁላችንም ስለምናውቀው ማለት ነው። ለምሳሌ እኔ እናት አባቶችን አግጡ እንዲበሉ ስላቸው በፍጹም አያረጉትም። ልጆቻቸው እንዲያጌጡላቸውና ልጆቻቸው እንዲያምርባቸው እንጂ የሚፈልጉት እነሱ እንዲያምርባቸው አይፈልጉም። እኛ እንግዲህ አርጅተን ነው የሚሉት እነሱ እንዲያጌጡ አይፈልጉም። ይሄ ነው የሰውን ነገር ጠለቅ ብላችሁ ሳታውቁ ዝም ብላችሁ መዝረፍ ማይስላ። እውነት ከነነጋገር ከተባለ እንደሱ አይነት ጠንካራ ሴት የለም። ሁለት ልጅ ይዛ ሳውዲ አረቢያ እንዲዛ እየሰራች በኋላዋና በፊቷ ይዛ እንዴት ነው ስናያት የነበረው? መጥተንንሽ እናሳርስሽ ማድረውሽ ስትሏት የነበረው ማለት ነው። በፊትና በኋላዋ ተሸክማ ሰራ ሰሰራ የነበረው ታየብ እንደዚያ ብላ እንዴት ነው 10 አመት ተቀመጠ እናንተ ቁጭ አላችሁበትን ለምን አትቆጥሩ? ያረገዘችበትን የወለደችበትን የልጆቹን አስቤዛ ሁለት ልጅ ወልዳ እንደገና ስከር ስመጣ አምባሲ ወጭ ማሰብ አለባችሁ። ሳውዲ አረቢያ ወጭ እንደድሮ አይደለም ወጭ ሰማይ ነክቷል። እንዴዚያ ስለሆነ ሰውን ዝም ብላችሁ መውቀስ የለባችሁም ማለት ነው። በውስጡ ስንት ጉድ ያለ ከዚህ መሃል ደግሞ ብዙ ነገር ልታረግ ትችላለች። ከዚህ ላይ ባሏ እየጠበቃት ነው ነይት ሆነ ዛሬም ነይት ሆነ ነገም ነይት ሆነ ትዳር አለው እሱ ህይወት አለው ማለት ነው። የእሷም ህይወት አላት። አብዛኞቻችሁ ከዚህ ቁጭ ብላችሁ ይሄ ሰው በሰው ቤት ግብታችሁ ተፈታፍታላችሁ ማለት ነው። የሰውን ጉድለት መረዳት አለባችሁ። በተለይ ሳውዲ አረቢያ ያላችሁ ስንቶቻችሁ ናችሁ ለወንድ እየሰጡ የሚያለቅሱት? እንደዚህ አይደለችም እሷ። የሁለት ወር ደመወዜን ሰጥቼ ባለ ይቀማኝ ፍቅረኛ ይቀማኝ የሁለት አመት ደመወዜን የሶስት አመት ደመወዜን ቤት ሰራልሻለሁ ብሎ ስንቶቻችሁ ናችሁ እያለቀሱ የሚኖሩ ከዚህ ሀገር ማለት ነው። ሁላችሁም ታውቃላችሁ እንኳን ለዚህ ለቁም ነገር የዋለችው ማለት ነው። ትዳሯን እየመራች ነው እሷ ትዳሯን እየመራች ልጆቿን እየወለደች ነው እሷ። ግን እናንተ ዝም ብላችሁ ቁጭ ብላችሁ አንዴ እንኳን ሳታገቡ እንዲህ አላረክሽም እንዲህ አላረከችም ለምን? ብዙ ጉቲ ያላት ማለት ነው። ብዙ ጉቲ ያላት ሁላችንም የምናውቀው የቤት ጉቲ ብዙ አለ።
ሁላችንም እንታወቃለን ማለት ነው። እና ይሄንን ነገር ልታስቡበት ይገባል ማለት ነው። እስኪ ማን ነው አገሩ ገብቶ ይሄ እናቴ ቤት ነው ያማረ የተዋበ ብሎ ያሳየን? እስኪ ንገሩ ከተላልቀ ተወበር ጀምሮ ማለት ነው። ይሄ እናቴ እኔ የሰራሁበት ቤት ነው ያምራን ብሎ ያሳየን ማን ነው? ከነ ብሪክ ሳሐበሻ ወዲያ ማለት ነው። ብሪክ ሳሐበሻ ሲያሳየን የነበረው እናቱ ቤት ሳር ቤት ነው። ማሩ ወተቱ ሲገፋበት የነበረው ሳር ቤት ነው። አይተነዋል። ጠይብ ምንድነው አዲ ለውጡ ምንድነው? ሰው ቆርቆሮ ቤት እንተናለና ተብለጨለጨና ለውጡ ምንድነው? በቤት ውስጥ ብዙ ጉዳይ አለ። ሰው ይዳራን፣ ድግስ አለ፣ ለቅሶ አለ፣ መከራ አለ፣ ደስታ አለ፣ መከራ አለ፣ ብዙ ጉዳይ አለ። ዘመድ ጎረቤት ይረዳን፣ እህት ወንድም ሲድር ድግስ ያረግ፣ በደስታ በመከራ ይረዳን። የአረብ ሀገር ሁሉንም እየረዳሽ ነው የምትወሩ፣ ሁሉንም እየረዳሽ ማለት ነው። በዚያ መዋጮ፣ በዚህ መዋጮ፣ በዚያ መዋጮ፣ በዚህ መዋጮ 10 ዓመት ብትቀመጥ አንድ ቀን ብር ቆጥራ አታውቅም። አንድ ቀን ብር የሚቆጥሩት ኢትዮጵያ ያሉት እንጂ አንድ ቀን ብር ቆጥራ አታውቅም። ሳውዲ አረቢያ ያለች ሴት መስራት እንጂ ማለት ነው። ይህንን ነገር ልታሰምሩበት ይገባል ማለት ነው። ሁላችሁም ታውቁታላችሁ። እያወቃችሁ ምን የምታረጉት? በየቤታችሁም አብዛኞቻችሁ እንደዚህ አይነት ቤት ነው አላችሁ። እውነት እንነጋገር ከተባለ ያውም ይባሰ ትንሽ የወፍ ጎጆ የመሰለ ቤት የሚቀመጥ ሰው አለ አይደል? ሳንወሻሽ ለምን አንናገር? ያደግንበትን ለምን እንረሳዋለን? ሁላችንም ከዚያው ነው ያደግነው። እኛ ደግሞ እራሳችንን ማሳለፍነ በቂ ነው፣ ከነሱ ላይ ካልተደረብነ ማለት ነው። እነሱ ደግሞ እየወደቁ እያየን መቼ ዝም አንላቸውም። እኛ ቆርቆሮ ቤት ተቀምጠና እነሱ አሻራ ላይ ወርቁን። ግን እነሱ አብዛኞቻቸው እናት አባት የሚወዱት ልጆቻቸው ሲያጌጡላቸውና ልጆቻቸው ሲያምርባቸው እንጂ እነሱ እንዲያጌጡ አይፈልጉም። ይህንን ነገር ነው እኔ ልነግራችሁ የሚገባው ማለት ነው። ልጅ ተበሳቆለይብኝ፣ ልጅ ሀቤት የላትም፣ ልጅ እንዲህ አለችብኝ፣ ለልጆቻቸው እንጂ የሚያስቡት ለራሳቸው ህይወት አይቀመጡ እናትና አባት ማለት ነው። እና ይህንን ልናገር ነው መጣሁ ዛሬ። ሁላችሁም አስከፍቻችሁም ከሆነ አፉ በሉኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።